ሰላም ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጣናል። ዛሬ ይዘላችሁ የቀረብነው እንደተለመደው በቤታችሁ ሆናችሁ ኦንላይን ላይ የምትሰሩት ይሄም ደግሞ ሊንክ በማጋራት ለጓደኞቻችሁ ለዘመዶቻችሁ በማጋራት ገንዘብ የምትሰሩበት መንገድ ይዘላችሁ መጣናል። ከዚህ ሁሉ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችን እዩትና ከተመቻችሁ ላይክ ካልተመቻችሁ የሚባል ነገር የለም፣ በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀንስ የምትላቸው ነገሮች ወረድ ብላችሁ ኮሜንት ላይ ብትጽፉልን ወዲያው አስተካክለን ለእናንተ የምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። እንግዲህ ሳይቱ ይሄን ይመስላል። ያስቀመጥኩላችሁ ሊንክ ዲስክሪፕሽን ላይ ስትነኩ ወደዚህ ሳይት መምጣት ትችላላችሁ። ካልሆነም ደግሞ adf.ly ብላችሁ ሰርች በማድረግ እዚህ ሳይት ላይ መምጣት ትችላላችሁ ማለት ነው። ስለዚህ አሁን በቀጥታኛ አዲስ ተጠቃሚዎች ነን። ሊንክ ሾርት በማድረግ ገንዘብ ለመስራት ነው እዚህ ጋር የመጣ ነው። ያው እንግዲህ እንደተለመደው እዚህ ጋር ሁለት አይነት ሰው መቀበላቸው ግድ ነው። ምክንያቱም አንደኛው አድቨርታይዘር ነው፣ ሌላኛው ደግሞ ፐብሊሸር ስለሚሆን ማለት ነው። ስለዚህ ጆይን ናው የሚለውን እንነካለን። ከዛም ያሉትን መረጃዎች እንግዲህ ከዚህ በፊት ከሰራናቸው ምንም የተለየ ስራ ስለሌለ እነዚህ የሚያስፈልጉትን ዳታዎች እናስገባለን ማለት ነው። እንግዲህ ዳታዎቻችንን አስገብተናል የሚያስፈልጉትን መረጃዎች። ስለዚህ እዚህ ጋር ሁለት ማስገባት ያለብን ነገሮች አሉ። TWH ይሄንን መሳሳት የለባችሁም። ከዛም በመቀጠል አካውንት ታይፕ ነው ማለት ነው የምንመርጠው። አካውንት ታይፓችን እዚህ ጋር ሊንክ ሽሪንክ በማድረግ ገንዘብ መስራት ነው ወይስ ዌብሳይታችሁን ሞኔታይዝ ወይም ደግሞ አድቨርታይዝ ማድረግ ትፈልጋላችሁ የሚለው ነው። ስለዚህኛ ሾርትን ሊንኮችን በማድረግ ገንዘብ መቀበል ለምንፈልግ ዲፎልት የተመረጠውን እንመርጣለን። ከዛም ተርም ኤንድ ኮንዲሽናቸውን አግሪ ማድረጋችንን እቺን ቦክስ በመንካት እናረጋግጣለን ማለት ነው። ከዛም ሳይን አፕ እንላለን። ይሄው እንግዲህ ባስገባችሁት ኢሜል ኮንፊርሜሽን ወይም ደግሞ አክቲቬት ማድረጊያ ኮድ ይላክላችኋል። ያም አክቲቬሽን ኮድ የሚላክላችሁ በኢሜላችሁ ስለሆነ ኢሜላችሁ ላይ በመግባት አድፍ ላይ የሚለውን ትከፍታላችሁ ማለት ነው። ስለዚህ ከከፈታችሁ በኋላ የኮንፊርሜሽናቸውን ዌብ ፔጅ ታገኛላችሁ። ይሄንን ሊንክ በመንካት ከዚህ ሊንክ ከመንካታችሁ በፊት ግን አክቲቬሽን ወይም ደግሞ ላይሰንሱን ኮፒ ማድረጋችሁን አትርሱ። ከዛም ወደ ኮንፊርሜሽናቸው ዌብ ፔጅ ትሄዳላችሁ። ከዛ በቀጥታ ፔስት ታደርጉታላችሁ ማለት ነው። ስለዚህ ኮንፊርም ኤንድ ሬጂስተር ስታደርጉ ኢሜላችሁን አክቲቬት አድርጋችሁ ኢናፕ አድርጋችሁ ስራ መጀመር ትችላላችሁ ማለት ነው። አሁን በቀጥታ ወደ አካውንቱ ሄደን እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። አሁን ኮንፊርም ተደርጓል እንደምታዩት ሰክሰስፉሊ። ስለዚህ ወደ አካውንቱ ሎጊን አድርጌ ያሳያችኋለሁ። ይሄው እንግዲህ ልክ እንደምትመለከቱት ሆም ፔጃችን ላይ መጣናል። ልክ እንደ ፐብሊሸር ሆነን ማለት ነው። እዚህ ጋር ልክ እንደምትመለከቱት ሽሪንክ ማድረግ ያለን። ሌላውም ደግሞ እንግዲህ ዶሜን ትመርጣላችሁ ምናምን የሚሉ ነገሮች አሉ። ሌላው ሪፈራል አለ። ለወዳጅ ዘመዶ በማጋራት ብቻ የምታሰብሉት ሂሳብ ይኖራል። አሁን እንግዲህ ይሄንን አካውንት አብረን ስለከፈት ነው። ከዚህ በፊት በርግጥ በሌላኛው የከፈትኩት አካውንት ነበረ እና ስቲል ሊንክ ሼር አድርጌ ሞክሬዋለሁ። ስለዚህ እንዲህ አይነት መረጃዎችን ቀድማችሁ ማግኘት የምትፈልጉ ከሆነ ደግሞ የቴሌግራም ቻናላችንን ተቀላቀሉ። ወዲያው አዳዲስ መረጃዎችን ሙከራ ላይ ያሉትን ቀድማችሁ ማግኘት ትችላላችሁ ማለት ነው፣ እንዴት ገንዘብ መስራት እንደሚቻል። ያም እንግዲህ ዲስክሪፕሽን ስር ላይ ሶሻል ሚዲያ አካውንታችን ስላለ እዛ ላይ በመግባት የቴሌግራም አካውንቶቻችን ላይ እንዲሁም የፌስቡክ ፔጃችን ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ይሄ 0 ብር ከ00 ሳንቲም ይላል አዲሱ። ልክ እንደምትመለከቱት ይሄ በጣም አሪፍ የሚያደርገው ከሌሎች $5 ነው የሚጠይቃችሁ ማለት
ትንሿ ሚኒመም ፓይአውት ለማድረግ $5 ከሰራችሁ ቀጥታ ብራችሁ ማውጣት ትችላላችሁ ማለት ነው። ስለዚህ ይሄ ፌክ እንዳልሆነ አንዱ የምናረጋግጥበት መንገድ ነው። ምክንያቱም ብዙ ገንዘብ ለምሳሌ 1000 ምናምን ቢል ያ ነገር እስኪሞላላችሁ እናንተ ከለፋችሁ በኋላ ከዛ በኋላም አልፈልግም አልከፍልም ቢልም እሱ ስለማይጎዳ ብዙ ነገር ጎድቷችሁ ስለሚሆን እነዚህ ነገሮች ግን በቀላሉ $5 አንዴ ሞልታችሁ ክፍያ እየፈጸሙ ያረጋግጡላችሁ ስለሚሄዱ እውነተኛነታቸውን ማረጋገጥ ትችላላችሁ እና እውነተኛ ነው። እናንተም ሌላ አሪፍ ልትሰሩባቸው የምትችሉባቸው ሜቶዶች ከዚህ ጋር የተያያዘ የምታውቋቸው ካለ ኮሜንት ላይ ብጽፉልኝ ለእናንተ የተሻለ አድርጌ ማቅረብ እችላለሁ ማለት ነው። ስለዚህ አሁን በቀጥታ ለምሳሌ ለማሳየት ያክል google.comን ሽሪንክ አድርግልን እንላለን። ከዛ ልክ እንደምትመለከቱት አሁን ሊንኩን እያሳጠረው ነው። ልክ እንደምትመለከቱት ጆናዘር ካላችሁ ሌላ አዲስ እንድታስገቡ ይጠይቃችኋል። ካልሆነ ግን እዚህ ጋር ኮፒ የምትሏን ትጫናላችሁ። ቀጥታ የፈለጋችሁት ቦታ ላይ ሄዳችሁ ፔስት በማድረግ ያንን ሊንክ እንግዲህ ለወዳጅ ዘመዶ በማጋራት እናንተ ገንዘብ ማግኘት ትችላላችሁ ማለት ነው። እዚህ ጋር ቪዚተሮቻችሁን ላይቭ መቆጣጠር ትችላላችሁ፣ ምን ያክል ሰው እንዳየላችሁ፣ እንዲሁም ደግሞ ሊንኩን እያሳጠራችሁ ለሰዎች ያጋራችሁትን ምን ያክል ገንዘብ እንደሰራችሁ በእያንዳንዱ ማየት መከታተል የምትችሉበት ነው። ሲፒኤም እዚህ ጋር ዋናውና ወሳኙ ነው። ማለት ውጭ ሀገር ላሉ ሰዎች የተለያዩ ዓለም ላይ በርግጥ ይሄኛው አሪፍ ነው ብዬ መረጥኩላችሁ። ሲፒኤሙ የትም ዓለም ላይ ያሉትን ብትመርጡ የተቀራረበ ገንዘብ ነው የሚሰጣችሁ። ነገር ግን አንዳንዶች ያሉበትን ሀገር ላይ ሼር በመታረጉ ለምሳሌ ኔዘርላንድ ካለ ካምፓኒው ኔዘርላንድ ላይ ላሉ ሰዎች ሼር መታደርጉትና ኢትዮጵያ ላይ ሼር ለምታደርጉት የሚያስብላችሁ ገንዘብ ይለያያል። ነገር ግን ይሄ ተቀራራቢ ስለሆነ ለእያንዳንዱ የታሰበላችሁ ሲፒኤም እዚህ ጋር ማየት ትችላላችሁ። መንዝሊ እርን ያደርጋችሁት ወይም ደግሞ የተከፈላችሁትን ማግኘት ትችላላችሁ ማለት ነው። ስለዚህ $5 እንደሞላላችሁ ቀጥታ ዊዝድሮዋል በማለት ገንዘባችሁን ማውጣት ትችላላችሁ ማለት ነው። የመጀመሪያውን $5 ካወጣችሁ እንግዲህ እውነተኛ መሆኑን በእርግጠኝነት ተማምናችሁ ሌሎችን ስራዎች እያሰፋችሁ መስራት ትችላላችሁ ማለት ነው። ነገር ግን ይሄን ስላችሁ ተጠራጠሩ ማለት አይደለም። እኔ አረጋግጫለሁ። ነገር ግን ኮሜንት ላይ ብዙ ጊዜ ውሸት ነው ምናምን ይላል። ስለዚህ አረጋግጣችሁ ማውራትና ማመስገናችሁን ለመናገር ያክል ነው። እኔ ዲስክሪፕሽን ስር ላይ የዚህን ሳይት አስቀምጥላችኋለሁ፣ እናንተም ስሩበት እላለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው።